የቀበሮ ጫጫታ የማያስደነብረኝ ጀርባዬ ላይ ሊወጣ የሚሞክረው ሁሉ ቢሳካለት እንኳን የማይከብደኝ ግዙፍ ዝሆን ነኝ። ከንግስና ዙፋንና ዘውድ ጀምሮ በተለያዩ ህዝብ አስተዳደር እርከኖችና ኃላፊነቶች እስከ ጦር ሜዳ ውሎች በብዙ ፈተና መሃል እያለፈ ሀገር የገነባ ቤተሰባዊ ማንነትና የመከራ ዘመን በቅጦ የገነባኝ ሰው ነኝ። በዓለም ውስጥ በማንኛውም ሁኔታ እንደ ሕፃን በደስታና በሐዘን በእንባ የምሟሟ ተራ ሰው ምድራችን በድንገት ጨረቃ ብትሆን እንኳን የማይጨንቀኝ ልበ ሙሉ ጨካኝ ፍጡር ነኝና በጅራፍ ጮህት ልታስደነብሩኝ የምትሞክሩ የዋሆች አትድከሙ። እኔና ጓደኞቼ ከትውልድ አጋሮቻችን ጋር እንደምናሸንፍ የተጻፈው የእናቶቻችን ማኅፀን ውስጥ እያለን ነው። ወኔና ድል አድራጊነትንም የተጋትነው በእትብት ነው። ይህ ትውልድ አሸናፊ ትውልድ ነው። ልድገመው፣ ይህ ትውልድ የአሸናፊነት ዕጣ ፈንታውን ግንባሩ ላይ ተነቅሶ ወደዚህ ምድር የተላከ ትውልድ ነው። እየታገለ ነው። ድል አድርጎ የአማራን ሕዝብ ህልውና በፀሐይ ፊት ያረጋግጣል። ይህ ትግል ለትግሉ ብቻ የተሰጠና የሚሆን ራሱን የቻለ ልዩ ነፍስ ይፈልጋል። እንጨት የሚል ሰዋዊና ፖለቲካዊ ስብዕና ተይዞ ነፍስን ቅናት፣ ምቀኝነትና ተንኮል በሚባሉ የመንፈስ ቆሻሾች መርዞ ታጋይም አታጋይም መሆን አይቻልም እና ልፋ ያለው በህልሙ ዳውን ላይ ይሸከማል እንዲሉ በብዙ የተበከለች ነፍስ ተሸክማችሁ ለደካማ ተልኮ አጉል የምትደክሙ ወገኖች ከድል ሐውልቱ ውጭ ከፊታችን መቆም የሚችል ነገር የለምና ነፋስን ለማሰር በመሞከር ጊዜያችሁን አታጥፉ። የትውልድ እያለ የአማራን ህዝብ ጉልበት መሬት አታስነኩትም። በኩራት ቁሞ ገጥሟችኋል፣ ያሸንፋችኋል እና በባንዶች ፊታውራሪ በተመስገን ጥሩን አገላለጽ ዘመነን አስወግደነዋል፣ ከዚህ በኋላ ድምፁን አትሰሙትም የሚለውን የሰሞኑን ብልጽግናዊ አዲስ መዝሙር ስቃችሁ ለውት ሌት ተቀን እያቀደልናቸው ነው። ከጠፋውም ያጠፋኝ የጠላት ስስ ብልት ልየታ ቢዚ አድርጎኝ ነው። የዘመነ ትውልድ የዓለማችን ዕድለኛና ገድለኛ ትውልድ ነው። መንጋው እንዲበተን እረኛው ምተው የቆየ ብሂል በእኛ ትግል ውስጥ አይሰራም። ትግሉ ሚሊዮኑ እረኞች ከበውታል። መንጋው ራሱ እረኛ ከሆነ ዓመታት አልፈዋል። ዘመነ የእናንተን ሞት ቁሞ ለማየት ለታምር ተፈጠረ እንጂ በዘመነ መጥፋት ለአንድ ሴኮንድ እንኳን የሚንገራገጭ ትግል የለም። ይህ ትውልድ ከቀደምቶቹም ከነገዎቹም ትውስታና መንፈስ ቀርቶ የተሸከመውና ያጎለበተው ከዕድሜውና ተሞክሮ በላይ ያበሰለው አንዳች ነገር አለው። ስለሆነም ያሸንፋል። ይሄው ነው። በአዲሱ ዘመቻና ድሎቹ እንገናኛለን። አንድ አማራ፣ ድል ለአማራ ሕዝብ፣ ክፋት ለማንም፣ በጎልነት ለሁሉም። አዲስ